ውድ ኢትዮጵያውያን ትንቢቶቹ እየተገባደዱ ነው። ዛሬ መንቃት አለብን። አብዛኞቻችን የምናውቀው እየመሰለን ነገር ግን ተሸውደናል። እስቲ ይቺ ሰዓት የማንቂያ ጊዜ ትሁነን። ለወገን ካሰብክ ሌላ ምንም አልልክም። ሼር አድርገው። የሳጥናኤል ልጆች ወደፊት የዓለምን ህዝብ በስሙ መጥራት አስፈላጊ ስላልሆነ በቁጥር መጥራት አለብን ብለው ያምናሉ። በዚህም መሰረት በስማቸው ሲጠሩ የነበሩ የዓለም ህዝቦች ስም በዜሮና አንድ በተቀመረ ባለ ብዙ ዲጂት ቁጥር ይተካል። ጊዜውም አሁን ኮሮና ቫይረስ የዚህን ዓለም ግብ ለማሳካት የተፈበረከ ቫይረስ ነው። ሰላም ጤና አስጥልኝ። በዓለም ዙሪያ ጫፍ እስከ ጫፍ የምትገኙ ውድና ብርቅ ኢትዮጵያና ኤርትራውያን ሰላማችሁ ብዝት ይበል። ወደዚህ ቻናል ሳታስፈቅዱ ዘው ያላችሁ ቤተሰብ ለመሆን ሰብስክራይብ የምትሏን በመንካት ቤተሰብ ይሁኑ። ቪዲዮን ሼር አድርጉት፣ ላይክ ማድረጋችሁና እንዲሁም በኮሜንት አስተያየታችሁ እንዳትረሱ። አዲሱ ደረጀ ነኝ፣ አብራችሁ እስከ ቪዲዮ መጨረሻ ቆያለሁ። መልካም ጊዜ። እስካሁንም 10 ቢሊዮን ቁጥሮች ታትመው ወጥተዋል። አሁን የቀራቸው ስራ እነዚህን ባለ ብዙ ዲጂት የቁጥር ኮዶች ማይክሮ ቺፕ በተባለው ትንሽ የመሳሪያ ውስጥ በማስገባትና ከዋናው አውሬ ጋር ማገናኘት ነው። ከዛም ይችን ቺፕ በሰዎች ቀኝ እጅ ላይ በመቅጠም ሙሉ በሙሉ በቁጥጥር ስር ማድረግ ነው። የመጨረሻ ያሰቡት ስራ ልክ ይቺ ቺፕ በሰዎች ቀኝ እጅ ሲገጠም ወዲያው ባለ 18 ዲጂት ቁጥር ኮድ በሰዎች ግንባር ላይ ቦግ ብሎ ይታያል። ከዛም ከሰዎች ደም ሴሎች እንዲሁም ከነርቮች ጋር በመገናኘት ስራውን በግልጽ ይጀምራል። በዚህም ሰውን በቁጥጥር ስር መዋል እንደሚችሉ ያምናሉ። ባለ 18 ዲጂት የቁጥር ኮድ በሰዎች ግንባር ታየ ማለት የዛ ሰው ሁሉ ነገር ይህ ኮድ ይሆንና ተናናሾችና ታላላቆችም ባለጠጎችና ድሆችም ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክት እንዲቀበሉ እንዳለው ዮሐንስ ራእይ 13:16 ላይ አውሬው በፈለገው ሰዓት ይህን ቁጥር ድሌት በማድረግ ሰውየውን መግደል ይችላል። ለራሱ እንዲሰግድ ማድረግ ይችላል። ለሳጥናኤል ማስገዛት ይችላል። የቺፕ ከአውሬው ጋር ግንኙነት መፍጠሪያ፣ ማስተሳሰሪያ፣ ትእዛዝ መቀበያ፣ መልእክት ማስተላለፊያ የሆነ ቅጣት የሚያክል መሳሪያ ነው። ማንኛውም የአውሬው ትእዛዝ ብርሃን ፍጥነት ተብሎ ተግባራዊ ይደረጋል። ምንም እጁን በጩቤ ቀዶ ማውጣት ጎቶ በጥሶ ማውጣት አይችልም። አንዴ ከተወጋ ተወጋ ነው። ከዛች ቅጽበት ጀምሮ ያን ሰው ሆኖ የሚያስብለት ሁሉን የሚያደርግለት አውሬው ይሆናል። ይህን የአውሬው ምልክት የሆነውን ማይክሮቺፕ የተወጋ ብቻ አገልግሎት የሚያገኝበት ዘመን ይመጣል። ለምሳሌ አንድ እቃ ለመግዛት የፈለገ ሰው እቃውን ገዝቶ ግንባሩ ላይ ያለውን ባለ 18 ዲጂት የቁጥር ኮድ በአንድ ማሽን ያስነብባል። ማሽኑም ቁጥሩን አንብቦ ኦኬ ካለው ብቻ ይሆናል እቃውን የራሱ የሚያደርገው። ማሽኑ ቁጥሩ የሌለበት ሰውን መግዛት መሸጥና መለወጥ እንዳይችል ያደርጋል። የአውሬው ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። ዮሐንስ ራእይ 13:17 ላይ እንደተጻፈው ገንዘብ ማስተላለፍ፣ መላክ፣ የቤቱን በር መክፈት፣ ክፍያ መፈጸም፣ መታከም፣ መማር እንዲሁም የኮምፒውተሩን ኮድ መዝጋት፣ የስልኮን ፓስዋርድ መዝጋት ማይክሮቺፕ የሚያጠቃልል ይሆናል። አንድ ሰው ማይክሮቺፑን ከተወጋ በ666 ስር ይሆናል ማለት ነው። ምናልባት ኢትዮጵያ ከወደፊቱ የአንድ መንግስት ስርዓት ውጪ ልትሆን እንደምችል ቢነገርም ማይክሮቺፕ የሚያስገጥም ህዝብ አይኖራትም ማለት ላይሆን ይችላል። ስለዚህ የሳጥናኤል ልጆች ሴራን አውቀን እናሳውቅ በማለት የቃሎቻቸው የምናምንና አምነን የምንተገብር ህዝቦች አንሁን። ውድ አድማጮች ይህንን ቪዲዮ ካዳመጣችሁ በኋላ ለወዳጅ ዘመዶቻችሁ ሼር በማድረግ በእምነታችሁ ጸንታችሁ እንድትኖሩ የሳጥናኤል ልጆችን ሴራ እንታጋለጡ። የሳጥናኤል ልጆች ሴራ በብዙ አይነት መንገድ ወደ እናንተ ህይወት ስለሚመጣ ትማሩበት ዘንድ ወደ ወዳጅ ዘመዶቹ ሼር ያደርጉት። አዲሱ ደረጀ ነበርኩኝ። መልካም ጊዜ።